1950ዎቹ አጋማሽ ድረስ ኢትዮጵያ ውስጥ ቱሪዝምን ጉዳይ ብሎ ያዘው አልነበረም። ምናልባትም ለመጀመሪያ ጊዜ እጅግ ብዙ ጎብኚዎች ወደ ኢትዮጵያ የገቡት የቀድሞው የአፍሪካ አንድነት ድርጅት የዛሬው የአፍሪካ ህብረት በተመሰረተበት በ1955 ዓመተ ምህረት ሳይሆን አይቀርም። የቱሪዝም ዘርፍ በኢትዮጵያ ውስጥ የነበረውን ታሪክ ስናነሳ በቀደምትነት ተመዝግቦ ያገኘነው መረጃም የዚያው የ1955 ነው። ብዙ አፍሪካዊ እህቶችና ወንድሞቻችንን ባስተናገድንበት በዚህ ዓመት 19215 የውጭ ጎብኚዎች ወደ ሀገራችን ገቡ። ከዚያ ጊዜ ጀምሮም በየዓመቱ ቁጥሩ እየጨመረ ሄዶ የንጉሠ ነገሥቱ የመጨረሻ የሥልጣን ዓመት በሆነው በ1966 ዓመተ ምሕረት ቁጥሩ 73662 ደርሶ ነበር። ከዚያው ቀጥለው የመጡት ዓመታት ግን ለጎብኚዎች ጋባዥ አልነበሩም። ረፍት አልባ የሚመስሉ ጦርነቶች መጀመሪያ በምስራቅ ከዚያም በሰሜን ተነሱ። የድርቅና ረሃብ አደጋዎች አሁንም ድረስ አውልቀን ልንጥላቸው የከበዱንን አሉታዊ ገጽታዎች አልብሰውን አለፉ። በእነዚህ ሁሉ ተግዳሮቶች ውስጥም ቢሆን ግን የጎብኚዎች ቁጥር አንዴ እየወደቀ አንዴ እየተነሳ ቀጥሎ አሁን ያለንበት ዘመን ላይ ደርሰናል። የዛሬ 3 ዓመትም በታሪካችን ከፍተኛ የሆነውን 933,000 ጎብኚዎችን አስተናግደናል። ያ ድንገት በሉል ራስ መንገሻ ሲዩም ባቶ ሀብት ስላሴ ተፈሰና በቀዳማዊ አጼ ኃይለ ስላሴ መካከል በተደረጉ ውይይቶች የተጀመረው የኢትዮጵያ የቱሪዝም ዘርፍ ዛሬ 1.2 ሚሊዮን የሚሆኑ ዜጎችን የሚቀጥር ለሌሎችም እንደ መስተንግዶና ትራንስፖርት ላሉ ዘርፎች የደም ስር የሆነ በጥቅሉ ለኢኮኖሚያችንም በቢሊዮን ዶላሮች የሚቆጠር የውጭ ምንዛሬ የሚያስገባ ዘርፍ ሆኗል። የተፈጥሮና ሰው ሰራሽ መስህቦች እንዲሁም የሚዳሰሱና የማይዳሰሱ የቱሪዝም ሀብቶች ተጠብቀው ለመጪው ትውልድ ተላልፈው ዘንድ የሚመዘገበው የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከኢትዮጵያ 11 ቅርሶችን መዝግቦ አክብሯቸዋል። ይህም ኢትዮጵያን በአፍሪካ የላቀ የዓለም ቅርሶች ቁጥር ያላት ሀገር አድርጓታል። ከምድራችን ዝቅተኛ ስፍራ ከዳሎል እስከ ታላቁ ራስ ደጀን፣ ከወጣለት ከተፈለፈሉት የላሊበላ ውቅር አብያተ ክርስቲያናት እስከ እርሜ ጠገቦቹ የአክሱም ሐውልቶች፣ ከአጼ ፋሲለደስ ቤተ መንግስት እስከ ጀጎል ግንብ፣ መሬት ስር ከተደበቁት የሶፍ ዑመር ዋሻ ምንጮች በግላጭ እስከሚንተከተኩት የኤርታሌ ፍልውሃዎች፣ በባሌ ፓርኮች ከሚገኙት ብርቅዬ እንስሳት ነጭ ሳር እስከሚገኙት እጽዋት፣ ከሃይማኖታዊ በዓላት እስከ ባህላዊ ትውፊቶች፣ እንዲሁም በጥንታዊ ስልጣኔ ርዝራዥና ባልተበረዙ ማንነቶች ሞልታ የተትረፈረፈች ሀገር ናት ኢትዮጵያ። አገሪቱ የአፍሪካና የዓለም አቀፍ የዲፕሎማቲክ ማህበረሰብ መናሪያ መሆኗም ለጉባኤና ለሁነት ቱሪዝም ምቹ አድርጓታል። ታዲያ ዘርፍ እየተሻሻለ በመጣው የሀገራችን ዓለም አቀፍ ገጽታ ታግዞ ለሀገራችን የሚገባትን ጥቅም ያመጣል ተብሎ በሚጠበቅበት በዚህ ሰዓት ያልታሰበ እክል ገጥሞታል። ቱሪዝም በኮሮና ቫይረስ ወረርሽኝ ክፉኛ ከተጠቁ ዘርፎች ምናልባትም ዋናው ነው። እዚህ ግቡ የሚባሉ የጎብኚ ማረፊያዎች እንኳ ባልነበሩን ጊዜ ያልቀሩ ዓለም አቀፍ ጎብኚዎች ዘንድሮ ወደ ሀገራችን አልመጡም። በጦርነቶችና በአመጾች ጊዜ የጎበኙ ቱሪስቶች ዛሬ ከሀገሮቻቸው ውጪ የማያላውስ እግር ሙቅ የሆነ ወረርሽኝ ገጥሟቸው በየሀገሮቻቸው አድፍጠዋል። ለመሆኑ ቱሪዝም ለኢትዮጵያ ምኗ ነው? ለሀገራችን ከገቢ አንጻር ወደ 3.2 ቢሊዮን ብር አካባቢ በአመት ገቢ የሚያገኝ ነው። ከዛ በላይ ገቢ የሚያስገባ ነው። በተመሳሳይ መልኩ በስራ እድል ፈጠራ በተመሳሳይ መልኩ ትልቅ ሮል ያለው ነው። ይሄ ሲባል በቱሪዝም ዘርፍ የተሰማሩ አካላት የቱር ኦፕሬተሮች አሉ፣ ቱር ጋይዶች አሉ፣ በተመሳሳይ መልኩ ሆቴሎች አሉ፣ ሬስቶራንቶች፣ ሎጆች፣ ሪዞርቶች እስከታች ድረስ እስከታች እስከ መዳረሻዎች አካባቢ ዋና ዋና መዳረሻ በምንላቸው አካባቢ ላይ የሶቪኒር ሾፖች የመሳሰሉት እና ጥቃቅን ስራዎችን ከቡና መፍላት ጀምሮ ያሉትን የስራ እድል የሚፈጥር እና እሴት ሰንሰለቱ ሰፊ የሆነ ለስራ እድል ፈጠራችን ትልቅ ሮል ያለው ዘርፍ ነው። ባለፈው አመት ወይም በፈረንጆች 2019 ካየን ወደ 900 ሺህ የሚጠጋ የቱሪስት ቁጥር ኢትዮጵያን ጎብኝተዋል። ከዛ ውስጥ ደግሞ ወደ 3 ቢሊዮን የአሜሪካን ዶላር ገቢ እንደተገኘ
በባህልና ቱሪዝም ሚኒስቴር የሚወጣ በየአመቱ የሚወጣ ስታቲስቲክስ ያስረዳል ማለት ነው። በዚህም የተነሳ እስከ 1 ሚሊዮን እስከ 1.2 ሚሊዮን የሚሆኑ በቱሪዝም ብቻ የስራ እድል የተፈጠረለት ዜጋ አለ ማለት ነው። ሶስ እናየው ከአቅም አኳያ ብዙ ይቀረናል። ግን ባለፉት 10 አመታት ካየነው ግን በየአመቱ ጥሩ የሚባል እድገት እያሳየ የመጣ ሴክተር። ቱሪስት እዚህ ሀገር በሚመጣበት ጊዜ የውጪ ከረንሲ ነው ይዞ የሚመጣው፣ ሃርድ ከረንሲ። ሀገሪቷ ያለችበትን ሁኔታ እናውቃለን። ለምሳሌ ሌሎቹ ሃርድ ከረንሲ የሚያመጡትን ብናይ እንደ አበባ ላኪዎች፣ ቡና ላኪዎች የሆነ የሚሸጥ ነገር ነው ወይ የአንድ የገበሬ መሬት ወይም ደግሞ መልሰው ደግሞ በዛ አበባ ኬሚካል እንግዛበት ብለው ዶላሩን መልሰው የሚወስዱት አጋጣሚ። ቱሪዝም ግን ምንም የምናወጣው ነገር የለም። ጭስ አልባ ኢንዱስትሪ የተባለ የሚወራውም ከዚህ አኳያ ማለት ያመጣነው ዶላር እዚሁ ሀገር ነው የሚበተነው። 1000 ዶላር እዚህ ሀገር ቢመጣ 1000 ቦታ ላይ ነው የሚከፋፈለው። መዳረሻ ቦታዎች አሉ፣ እዛ ጋር ያሉ ሎካል ጋይዶች አሉ፣ እኛ ጋር የምናሰማራቸው ጋይዶች አሉ፣ ሾፌሮች አሉ፣ ሱቨኒር ሾፖች አሉ፣ ሆቴሎቹ አሉ። ለረጅም ጊዜ ሲጠየቅ የቆየው ጥያቄ ኢትዮጵያ ከዘርፉ የሚገባትን ያህል እየተጠቀመች ነው ወይ የሚለው ነበር። ወትሮም በችግር የሚታማው የኢትዮጵያ ቱሪዝም ዛሬ ደግሞ ዓለም አቀፍ አደጋ አንዣቦበታል። የቱሪዝም ዋልታው የሰዎች እንቅስቃሴ ነው። ለኮሮና ቫይረስ ወረርሽኝ ዋናው መከላከያ መንገዱ ደግሞ የሰዎችን እንቅስቃሴ መገደብ ካልሆነም መቀነስ ነው። ሰዎች በአካል እንቅስቃሴ ማድረግ ካቆሙ ቱሪዝም አይኖርም ማለት ነው። ከሱ ጋር የተገናኙ ስራዎች የሆቴል፣ የመስተንግዶ፣ የአስጎብኚዎች፣ የእደ ጥበብ ውጤቶችን የሚሸጡ ሰዎች በሙሉ እንቅስቃሴያቸው፣ ገበያቸው የሚቆም ስለሆነ በጣም ከፍተኛ የሆነ ተጽዕኖ የሚደርስበት ዘርፍ መሆኑ ይታወቃል። ስለዚህ ከሁለት ወር በላይ የሆነ ነው በሀገራችን ከተከሰተ ችግሩ። በእነዚህ ጊዜያት ውስጥ እንቅስቃሴ ኦልሞስት እንዳልሽው በተለይ ከጥር ከዚህኛው ከ2020 የፈረንጆቹ ዓመት በኋላ ይሄ ነው የሚባል የቱሪስት ፍሰት የለም። ያለፉት ሶስት ወራት ወይም የፈረንጆች አቆጣጠር የመጀመሪያ ሩብ ዓመት የምንላቸው ወደ 71% ቅናሽ ማሳየቱ የቱሪስት ቁጥሩም ገቢውም ያሳያል። እንዳልኩሽ ይሄ ገና ቅድመ ጥናት ነው፣ እንደ ጥናት በየጊዜው መካሄድ ስላለበት ማለት ነው። አሁን ባለበት ትሬንድ ከቀጠለ ምናልባት የዓለም አቀፍ የቱሪዝም እንቅስቃሴ ወደ ኢትዮጵያ እስከ 96% ሊቀንስ እንደሚችል አመላካች ነገሮች አሉ። በሆቴሎች ብቻ አዲስ አበባ ላይ ብቻ ከ130 የሚበልጡ ስታር ሬት የሆኑ ሆቴሎች አሉ። ከነዚህ 88% አካባቢ የሚደርሱት አሁን ስራዎቻቸውን እየሰሩ አይደለም፣ የተወሰኑ ዝቅተኛ አካባቢ። በክልሎችን ብናይ ትልልቆቹ ሪዞርቶች፣ ሎጆች ከፍተኛ ስራ እየሰሩም አይደለም፣ ምንም አይነት ስራ እየሰሩ አይደለም። ከዚህ አንጻር በአዲስ አበባ ብቻ ከ15000 በላይ የስራ እድል የሚፈጥር ዘርፍ ነው። ስለዚህ እነዚህ የስራ እድሎች አሁን ላይ አዳዲስ እንኳን ተመራቂ ተማሪዎች ሆኑ የመሳሰሉት ወደ ቅጥር የሚሄዱ አካላቶች እንኳን መቀጠር አይችሉም። ኢቦላ ምዕራብ አፍሪካ በተከሰተ ጊዜ እኛም ተጎድተናል። እንኳን በዓለም ላይ የተከሰተው ኮሮና ቫይረስ አይደለም ማለት ነው። በጣም እንትን ነው፣ በጣም ሴንሲቲቭ የሆነ ሴክተር ነው እንትን ነው ዘርፉ ራሱ በጣም ለሰላም፣ ለጤና፣ ለእንደዚህ አይነት ወረርሽኞች በጣም የተጋለጠ ነው። አሁን ይሄ ኮሮና ቫይረስ ሲመጣ እኛ ላይ ብቻ ሳይሆን የመጣው የዓለም ላይ ስለተከሰተ እንደሚታወቀው የአየር ትራንስፖርት የለም፣ ሀገሮች ድንበሮቻቸውን ዘግተዋል። እኛ ሀገርም ስትመጪ መጀመሪያ 14 ቀን ኳራንታይን መግባት አለብሽ። ይሄ ሁላ ተጽዕኖ የመጀመሪያዎቹ ተጎጂዎች እኛ ነን። እኛ ላይ ትልቅ ጉዳት ነው የሚያደርሰው። ለቱሪዝም ዘርፉ ስኬት ከመዳረሻዎች ባልተናነሰ የመስተንግዶና ሁነትን የመሰሉ አገልግሎት ሰጪ ሆቴሎች ትልቅ ድርሻ አላቸው። በመሆኑም ቱሪዝም በኮሮና ቫይረስ ከሚያርፍበት በትርቀማሾች ውስጥ ሆቴሎች ምናልባትም ከቀዳሚዎቹ መካከል ናቸው። 130 ገደማ ሆቴሎችን በአባልነት ያቀፈውና ከተመሰረተ 2 አስርተ ዓመታትን ያስቆጠረው የአዲስ አበባ ሆቴል ባለቤቶች ማህበር የኮሮና ቫይረስ ተጽዕኖ የሆቴሎችን በር አስገድዶ ዘግቶብኛል ይላል። የማህበሩ አባላት የሆኑ ሆቴሎችም በወር እስከ 35 ሚሊዮን ዶላር የሚሆን ገቢ እያጡ ነው።
የአዲስ አበባ ሆቴሎችን ለማሳየነት ካነሳን በመላ ሀገሪቱ በተለይ ደግሞ በቱሪስት መዳረሻዎች አካባቢ ያሉ ሆቴሎችና ተያያዥ አገልግሎት ሰጪ ተቋማት ምን ያህል ተጽዕኖ ይደርስባቸው ይሆን ስንል የዘርፉን ሰዎች አነጋግረን ነበር። ይሄ ዝግ መሆኑ ይሄ የተፈጠረ የስራ እድልን ትልቅ አደጋ ላይ ጥሏል። ሀገሪቷን ልታገኝ የሚችላቸውንም ኢኮኖሚዎችንም በጣም ጎድቷል። ከዛ ውጭም ባለ ሆቴሉም ደግሞ በዚህ ሰርፍ ሲሰማራም የተለያዩ የባንክ ብድሮችን ተጠቅሞ ነው ሲሰራ የነበረው እና ይሄ ነገር ቀጥ ብሎ ሲቆም እነዚህ ለባንክ የሚከፈሉ ክፍያዎችም ሌሎች ቻለንጆችም በሙሉ ተደራርበው እዚህ ሴክተር ላይ አርፏል ማለት ነው። ትልቁ ሆቴል አሁን ባህር ዳር ላይ፣ ላሊበላም ላይ፣ ጎንደርም ላይ አንድ ሰው አታገኝ፣ አንድ ሰው። ስለዚህ ይሄ ነገር በጣም ጎድቶታል። በጣም የተጎዳን የስራ ዘርፍ ደግሞ ባለቤቱ ብቻውን ሊያነሳው አይችልም። ሰራተኛውም ትንሽ የሚቀር ነገር ከራሱ ከነበረው ከለመደው ላይ የሚቀርበት ነገር አለ። እሱን አክሴፕት ማድረግ አለበት። አሰሪውም ነገ ይህን ላለማጣት ትንሽ ይጎዳል። ምንም እኮ የምናገኘው ነገር የለም። ለሰራተኛ ደግሞ ትከፍያለሽ፣ ያልሰራሽበትን ነው። ኮሮና ቫይረስ ከገባ በኋላ ግን ምንም እንቅስቃሴ መሰብሰብም ስለማይቻል ከፍተኛ የሆነ ጉዳት ነው የደረሰባት። የዓለም አቀፍ ስብሰባዎችም ሎካል የሀገር ውስጥም ስብሰባዎች ስለማይሄድ ስለማይመከር በተለይ ትልልቅ ሪዞርቶች፣ ሆቴሎች ከፍተኛ ጉዳት ነው የደረሰባቸው። ዘርፉ ሌሎች ዘርፎችን ስለሚደግፍ ዘርፈ ዘለል እንደሆነ ይነገርለታል። በመሆኑም ወረርሽኙ የሚያደርስበት ተጽዕኖ በመዳረሻዎች አካባቢ ቡናን ከሚሸጡ አነስተኛ ነጋዴዎች ጀምሮ ለአካባቢው አስጎብኚዎች፣ የስጦታ መሸጫዎች እስከ ትላልቅ ሆቴልና የአስጎብኚ ድርጅቶች ድረስ የሚዘልቅ መሆኑ እሙን ነው። ምናልባትም ቫይረሱ በአስቸኳይ በቁጥጥር ስር ቢገባ እንኳ ተጽዕኖ በዚህ ዓመት ብቻ አያበቃም የሚለው የዘርፉ ተዋንያን ስጋት ነው። ኢንዱስትሪውን ከኮሮና ቫይረስ ተጽዕኖ ለመታደግና እንዲያገግም ለማድረግ የተለያዩ የመፍትሄ እርምጃዎች እየተወሰዱ ነው። በመንግስት በኩል ከተደረጉ ድጋፎች መካከል የግብር ስረዛና የብድር ፎታ እንዲሁም የገንዘብ አቅርቦት በአብይነት ይጠቀሳሉ። ውዝፍ ብድር ከነበረባቸው፣ ቅጣት ከነበረባቸው፣ ወለድ ከነበረባቸው ለዚህ ከወረርሽኙ ተጨማሪ ጫና ነው። ስለዚህ ሙሉ በሙሉ ምህረት እንዲደረግላቸው በመንግስት በኩል ተደርጓል። ይሄ አንደኛው ቢያንስ ለስድስት ወራት ያክል ቢዝነሱ እንዳይዳከም ለማድረግ የተወሰደ እርምጃ ነው። ከ2007 እስከ አለፈው ዓመት 2011 በኛ ወይም 2018 ድረስ መጨረሻ ድረስ በፈረንጆች ማለት ነው። ባለው ጊዜ ውስጥ ደግሞ የነበሩ ሰዎች ቢያንስ የግብር ቅጣትና የግብር ወለድ እንዲቀርላቸው፣ ፍሬ ግብር ብቻ እንዲከፍሉ። ከዛ ውጭ ብድር ነው። ያው ገቢ ሲቆም ቢዝነሱ እንዳይቆም ቢያንስ ብድር በአነስተኛ ወለድ እንዲወስዱ፣ ከ5% በታች በሆነ ወለድ ብድር እንዲያገኙ መንግስት ወስኗል ማለት ነው። ለቱሪዝም እየተደረጉ ያሉ ድጋፎች በዘርፉ ሰንሰለት ያሉ በተለይም በመዳረሻዎች አካባቢ የሚሰሩ ዜጎችን ችላ ማለት እንደሌለበት አበክረው ያነሳሉ። ከዚህ በተጓዳኝም ከቫይረሱ በኋላ ለሚመጡ ጉዳዮች ዝግጅትም ያስፈልጋል። ለፖስት ኮቪድ መዘጋጀት ይጠበቅብናል። ኦኬ፣ ኮቪድ የሆነ ጊዜ እንደ ሜጀር ትሬት ባይሆን ከዛ በኋላ አይደለም ጀምረን ማስተዋወቅ መጀመር ያለብን። አሁን ታሳቢ ቱሪስቶች የምንላቸው አሉ እንዳልኩሽ፣ እነዛ የኛ ዋና ገበያ ብለን የለየናቸው ሀገሮችም ወይ ደግሞ እነሱ በደንብ የተጠቁ ስለሆኑ አንዱ አዳዲስ ገበያዎችንም ማፈላለግ ያስፈልጋል ማለት ነው። አዲሶችም የሆኑ ነባሮችን ኢትዮጵያ በቱሪዝም መዳረሻነት ምን ኦፈር ልታደርግ እንደምትችል ምን ምን እንዳላት አግሬሲቭሊ በተለይ በዲጂታል ማርኬቲንግ ስራዎችን መስራት አለብን። ምክንያቱም ዋናው ዓላማ መሆን ያለብን አሁን ኢስ ቱ ኪፕ አወር ካስተመርስ ኢንፎርምድ እና ኢንጌጅ። ለምን አሁን በአጋጣሚ ሁሉም ሰው ቤቱ ላይ ነው የሚውለው፣ ኦንላይን አክሰስ አለው። ስለዚህ በኦንላይን ስለ ኢትዮጵያ አሁን እየነገር ነው ካልቆየን በስተቀር ኮቪድ ችግር መሆኑን ከቀረ በኋላ ብንሄድ ገበያውን ተፎካካሪ ሀገሮች ከወሰዱ በኋላ ነው። ኮምፒቲሽንም ከፍተኛ ያደርግብናል ማለት ነው። ስትራቴጂዎችሽን፣ የፕሮሞሽን ስራዎቻችሽን የመሳሰሉትን ክራይስ ሲፈጠር ልትለውጭ ይገባል አይደል? በዓለም አቀፍ ደረጃ ያሉ ችግሮችን ይህን የሚያሳዩት መመሪያዎችሽን እንድታይ፣ አላስ አሰራሮችሽን እንድታይ ያደርጋል። ይህን ሊያስተካክሉ የሚችሉ ስራዎችን እየሰራ ነው አሁን። ከዛ ውጭ ይሄ ነገር ቢዘገይና በአጭር ጊዜ እንኳን ቢቃጭ ወይም ደግሞ በአጭር ጊዜ ቢስተካከል ፈጥነን ወደ ስራ የሚያስገባውን ስትራቴጂዎች አሉ። የማይስና ስቶፕ አወር ስትራቴጂ
በተለይ የሱፐር ቦር ስትራቴጂ አይቴሽን እንደሆነ አሁን ላይ ተመራጭ ሆኑ ቦታዎች የንጦጦ ፓርክ ጠቅላይ ሚኒስትራችን የተመራው እሱ ትልልቅ ፕሮዳክቶች እዛ ላይ እየተሰሩ ናቸው። የአንድነት ፓርክ አለ። አጭር ጊዜ እንኳን ጎብኚ ቢመጣ እንኳን ቶሎ ወደ ገበያችን ወደ ወረማ ድግም የምንሄድበት ስራዎች እየሰራ ነው የምንገኘው። ከዛ ውጪ ጎብኚ በባህሪው ባንድ አይወስም ማለት ይሄ ችግር እንኳን ቢያልፍ ለመወሰን ሊቸገር ይችላል። የላይፍ ኢንሹራንሱ የመሳሰሉትን ስለሚታዩ ስለዚህ በኦንላይን ግን ተደራሽ ማድረግ መቻል አለብን። ሁለተኛ መዳረሻዎቻችንን በቅርብ ጊዜ የምንሰራው ዲስኢንፌክት የማድረግ የማስተካከል አንዳንድ ጊዜ እድል ይሰጥሻል፣ ለመጠገን ለመሳሰሉት እድል ይሰጥሻል። ስለዚህ እነዚህን ስራዎች እየሰራ ነው የምንገኘው። ቱሪዝም መንግስት በሚቀጥሉት ዓመታት ልዩ ትኩረት አድርጌ የሀገር በቀል የምጣኔ ሀብት ማሻሻያ አድርግባቸዋለሁ ካላቸው ዘርፎች አንዱ ነው። የሀገሪቱን ጠቅላላ ምርት 5% የሚያወጣ እስከ 1.2 ሚሊዮን የሚሆኑ ዜጎችን የቀጠረ በውጭ ምንዛሬ ግኝትም በአመት 3 ቢሊዮን ዶላር ገደማ የሚያስገኝ ዘርፍ ነው። ባለፉት ዓመታትም ሀገሪቱ ገብታበት ከነበረው አለመረጋጋት እንብዛም ያላገገመው ቱሪዝም ዘንድሮም ኮሮና ቫይረስ አግኝቶታል። መንግስትም ዘርፉን ከቫይረሱ ለመታደግ የማገገሚያ ስትራቴጂ ቀርጿል። ምን ያህል ይሳካለት ይሆን?